እንግዲህ ሻማ ከብርሃን ምንጭነት ባሻገር የፍቅር መግለጫ የተስፋ ተምሳሌት እንዲሁም ለተለያዩ የሃይማኖት ባላት ማድመቂያ በመሆኑ እናቀዋለን። ሻማ እንግዲህ በድሮ ጊዜ ይሰራ የነበረው ከማርሰም ነበር። አሁን ግን ፔትሮሊየም ዋክስ ከሚባል የቤንዚን ባይ ፕሮዳክት ነው። ይህ ፔትሮሊየም ዋክስ በቀላሉ በመቀጥ የመቅለጥ ባህሪ አለው። ስለሆነ ሻማ ልብሳችንን ሊሆን ይችላል የጠረጴዛ ልብስ ሊሆን ይችላል እንዲሁም ምንጣፍ ሲነካብን መጨናነቅ አይኖርብንም። ለዚህ መላ የሚሆን ነገር ይዘንላችሁ ቀርበናል። አብራችሁን ቆዩ። I can hear her heartbeat for a thousand miles and the heavens open up every time she smiles and when I come to her that's just where I belong yet I'm running to her like a river song she gives me love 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 crazy love she gives me love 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 crazy love she's got a fine sense of humor እንግዲህ ሻማ የነካውን ልብስ ለማስለቀቅ የሚያስፈልጉ ወረቀትና የጋለካው ያላችሁ መጀመሪያ ማረግ ያለብን ከልብሱ ታችና ላይ ወረቀቱን በማድረግ የጋለ ካውያውን በማንሳት ልብሱን ተኩሷለን። ልክ ወረቀቱ ርሶ ሻማው ከደረቀ በኋላ ወረቀቶቹን ያነሳቸዋል። በዚህም ስራችንን ጨረስን ማለት ነው። ጋር እንደምትመለከቱት ቀድም ተንጠባጥቦ የነበረው ሻማ የለም። እንዴት ሄደ? ይሄ ጋዜጣ ፔትሮሊየም ዋክስን በጥቶባት ስለሆነ እናንተ ለቤታችሁ እንደዚህ አይነት ቀላል መላ በመጠቀም የሻማ እንጥብጣቢ ማስለቀቅ ትችላላችሁ። እንግዲህ ተመልካቾቻችን በዛሬ ፕሮግራማችን ጠቃሚ የሆነ ነገር እንዳገኛችሁ ተስፋ እናደርጋለን። የዛሬውን መላ ጨምሮ የበፊቶቹንም በድረገጻችን ላይ እንዲሁም በፌስቡክ ፔጃችን ላይ ማግኘት ይችላሉ። እናንተም ቢቀርቡ ጥሩ ናቸው ምትላቸው ነገሮች አድርሱ። ከቀሪ ፕሮግራማችን ጋር አብራችሁን ቆዩ።